አንድ መዝሙር ብዙ ጊዜ እንዘምር ነበር ስኪል ለአምናው ጌታዬ ስላገሬ ስለምድሬ የራሴን ግሌን ሁሉን ትቼ ስኪል ለአምናው ጌታዬ ከፋርኩና ስኪል ለአምናው ጌታዬ ስላገሬ ስለምድሬ የራሴን ግሌን ሁሉን ትቼ ለገዢዎ ለአለቆ ለመሪዎች ፊቱን ፈልግ ዘንድ ተግቼ ስለሌሎ ለገዢዎ ለአለቆ ለመሪዎች ፊቱን ፈልግ ዘንድ ተግቼ ስለሌሎ ስቲያንድ ላይ ስኪል ለአምናው ጌታዬ ስላገሬ ስለምድሬ የራሴን ግሌን ሁሉን ትቼ ስኪል ለአምናው እስቲ ዘምሩ ከፍ ባለ ድምጽ ስኪል ለአምናው ስኪል ለአምናው ጌታዬ ስላገሬ ስለምድሬ የራሴን ግሌን ሁሉን ትቼ ጆቻችሁን አንሱና ሁላችሁም አንድ ላይ ለገዢዎ ለአለቆች ለመሪዎች ፊቱን ፈልግ ዘንድ ተግቼ ስለሌሎ ለገዢዎች ለመሪዎች ለአለቆች ፊቱን ፈልግ ዘንድ ተግቼ ስለሌሎ ዛሬ ስለ ሀገር ታሪካዊ ጸሎት እንጸልያለን የሆነ ፕሮግራም ያረግን ሳይሆን እግዚአብሔር ምድራችን ላይ ጣልቃ ይገባል ተነጋገሩ እስቲ ይጎበኛናል ተባባሉ እስቲ ያስበናል ከዚህ ቤት ትእዛዝ ይወጣል ተናገሩ የክፎች ምክር አይሆንም የሌቦች ምክር አይሆንም የእግዚአብሔር ምክር ግን ይሆናል እላያላችሁ የእግዚአብሔር ምክር ይሆናል ተነጋገሩ እስቲ ሃሌሉያ ሃሌሉያ ሁለት ሶስት ደቂቃ መጸለይ ጀምሩ አሁን ጆቻችሁን አንሱና የምትነቅሉትን ንቀሉ የሚከለከለውን ከልክሉ ይሁን የተባለውን እግዚአብሔርን ፈቃድ መናገር ጀምሩ ሁለት ሶስት ደቂቃ ሁሉም ሰው ድምጹን አውጥቶ ፈቃድ ይሁን በምድሬ ላይ ጊዜያችን መጥቷል በሉ እድል ነው አሁን አንተን የሚፈራ ሰው ወንበር ያዝ አንተን የሚሰማ ሰው ወንበር ያዝ ሁሉም ሰው ድምጹን አውጥቶ መጸለይ ይጀምር ሃሌሉያ ሃሌሉያ ከዛ እኛ ከጸለይን በኋላ ማዘር ደግሞ ይጸልያሉ መጀመሪያ ግን ጸልዩ አሁን ጆቻችሁን አንሱ ወደ ምስራቅ ወደ ምዕራብ ዞር ዞር ይያላችሁ የእግዚአብሔር ፈቃድ ይሁን የሸመቁ የመከሩ ክፉ የመከሩ ሳይሆን እግዚአብሔር ያለው በምድሪቷ ላይ ይሁን ዛሬ ቀን አላችሁ ዛሬ እድል አላችሁ ጆቻችሁን አንሱና ጸልዩ ይፍረስ የሚፈርሰው ይፍረስ የሰው ምክር ይፍረስ የክፎች ምክር የጥቅመኞች ምክር ይፍረስ በዚህ ምድር ላይ የነበረውን ታሪክ የሚቀይር ምርጫ ይሁን የነበረው ታሪክ ይቀየር የለቅሶውን ታሪክ የሚቀይር የደም መፋሰሱን ታሪክ የሚቀይር የሐዘኑን ታሪክ የሚቀይር የብሔር መጨቋቆንን ታሪክ የሚቀይር ሰው ሁሉ እኩል እንደሆነ የሚያምን ለሰው ልጆች ሁሉ የሚያስብ ፈሪሃ እግዚአብሔር ያለው ሰው ቦታውን እንዲይዘው እጸልያለሁ በጌታ በኢየሱስ ታምራላችሁ ጸልዩ ይሁን ያላችሁትን ከዚህ ቤት ትእዛዝ ይወጣል ይህ የእግዚአብሔር ደጅ ነው ይህ የእግዚአብሔር ቤት ነው ይሁን ያለው ይሆናል ይነቀል የተባለው ይነቀላል ይፍረስ የተባለው ይፈርሳል ይቁም የተባለው ይቆማል ከልክሉ የሰውን ምክር የውጭን ጣልቃ ገብነት ከልክሉ የተለየ ኢንተረስት ያላቸውን ከልክሉ ስለ ሰው ልጆች ህይወታቸውን የሚሰጡ መስዋዕት የሚሆኑ መሪዎች ሰው የሚወዳቸው ባዩአቸው ጊዜ የሚወዳቸው ለይተው የማይመሩ ለይተው የማያስተዳድሩ ኢትዮጵያውያንን በሙሉ እንደ ሀገር የሚመሩ እንደ ሀገር የሚመሩ እንደ ሀገር የሚመሩ
ማዘር ምድሪቷን ይመርቃሉ አገርን ይመርቃሉ ምርጫው ላይ እግዚአብሔር ፈቃድ እንዲሆን ይመርቃሉ እኛ ደግሞ አሜን እንላለን። ታማይነ እስከዛሬ ተበከን እስከዛሬ ያየህን ሃሌሉያ እግዚአብሔር ሆይ የረዳህን ዛሬም ትረዳናለን እናመሰግናለን። ዛሬም ታየናለን እናመሰግናለን። ለምድራችን ትረዳለን እናመሰግናለን። አንተ አይዞህ ባይ አንተ ጠባቂ አንተ እረኛችን ኡ ሃሌሉያ ኢየሱስ ኢየሱስ አሁንም ለሕዝባችን ለፈራው ለደነገጠው ሰላም እንድትሰጠን ጌታ ሆይ እንለምናለን። ሰላም እንዲወርድ በምድራችን እንለምናለን። ሰላምህ እንድትሰጠን ሰላምህ እንዲበዛልን ጌታ ሆይ የተረፈ ሰላም የበዛ ሰላም ለትውልድ ለልጆች ለሕፃናት ጌታ ሆይ ለአረጋዊ ለሁሉ ለምድሪቷ ሰላም እንዲሆን ጌታ ሆይ እንለምናለን። ሰላም ይሁንልን ሰላም ይብዛልን ሰላምህን ይብዛልን ጌታ ሆይ የሚቀመጡት የሚመጡት ነገስታቶች ባለስልጣኖች የሰላም መሪ ይሁንልን እግዚአብሔርን የሚወዱ የሚያከብሩ ይሁንልን ምድራችን የሚባርኩ ምድራችንን ሰላም የሚሆን የሚያደርጉልን ይሁንልን ጌታ ሆይ እርዳን ረዳን የረዳህን አምላክ አሁንም እርዳን። ደም ይበቃል ደም መፍሰስ ይበቃል። እግዚአብሔር ሰላም ይሁንልን ሰላም አርግልን ጌታ ሆይ አንተ እርዳን አንተ ጠብቀን ለሁሉ ጌታ ሆይ ጠብቅ። ጌታ ሆይ እናመሰግናለን እናከብራለን ከፍ ከፍ እናደርጋለን ጌታ ሆይ የበለጠ እንድትከብር ጌታ ሆይ በምድሪቷ ላይ አንተን ከፍ እንድትል እናመሰግናለን። ከፍ ከፍ እናደርጋለን በጌታ በኢየሱስ ክርስቶስ ስም አሜን። Thank you. እግዚአብሔር ተባረከ ይሁን። ኑሩልኝ ኑሩልኝ